ዛሬ የምንሰራው ኤክሰርሳይዝ 1.6 ሲግነም ፋንክሽን የሚለውን ፓርት ነው። ከዚህ በፊት እንግዲህ አፕሎድ ያደረኩላችሁ ስለ ሲግነም ፋንክሽን ዴፊኒሽኑን በአጭሩ ኤክስፕሌን ለማድረግ ሞክር ያለው ቪዲዮ በጣም አጭር ነው። 10 ደቂቃ ራሱ የሚሞላ አይመስለኝም። ሊንኩን ከታች አስቀምጥላችኋለሁ ዲስክሪፕሽኑ ላይ። ነምበር ዋን ላይ የተጠየቅነው ምንድን ነው? ፋንክሽናችን ኤፍ ኦፍ ኤክስ ኢኳልስ ኤክስ ነበረ፣ ግን ሲግነም ኤክስን ጨምሩበት ነው የተባለው። ኤፍ ኦፍ ኤክስ ኢኳልስ ኤክስ የሚለው እንግዲህ እስከዛሬ ድረስ ዋይ ኢዝ ኢኳል ቱ ኤክስ ብለን ስንሰራው የነበረው ላይን ነው ማለት ነው። ኤክስ እና ዋዩ እኩል የሆነ የትኛውን ፖይንት ላይ ብንሄድ ኤክሱ እና ዋዩ አንድ አይነት ኤክስቱ ሲሆን ዋይ ቱ ነው፣ ኤክሳችንም 4 ሲሆን ዋያችን 4 ነው እያለ ሁሉ ነገሩ አንድ አይነት የሆነ ኤክስ እና ዋይ ቫሊዩ እኩል የሆነ ለማለት ነው። ዋይ ኢዝ ኢኳል ቱ ኤክስ ግን ሲቀመጥልን ኤፍ ኦፍ ኤክስ ኢኳልስ ኤክስ ተብሎ ስለሆነ እኛ መምጣታት የለብንም። ኤፍ ኦፍ ኤክስ ማለት የፋንክሽን ኦፍ ኤክስ ቢሆንም ዞሮ ዞሮ የዋይ ቫሊዩ ነው። ሲግነም ኤክስ ደግሞ ባይ ዴፊኒሽን ኤኒ ፖዚቲቭ ነምበር ስናስገባበት አንድ ነው የሚሰጠን። ኔጌቲቭ ካስገባን ኔጌቲቭ አንድ ነው የሚሰጠን። ዜሮ ስናስገባ ዜሮ ነው የሚሰጠን። በቃ ያለን ፖይንት 3 ቁጥሮች ብቻ ነው የሚኖረን ለሲግነማችን፣ ወይ ዜሮ ነው ወይ አንድ ነው ወይ ኔጌቲቭ አንድ ነው እንደ ምልክታችን ማለት ነው። ስለዚህ ኤክስ ላይ የምናስገባው እዚህ ዜሮ ስናስገባ መልሳችን ምን ይሆናል? ዜሮ ይሆናል። አረ ዜሮ ሲደመር ዜሮ እናደርግና ዜሮ ፖይንት ላይ ነው የምናሳየው። ከዛ ደግሞ ፖዚቲቭ ብናስገባ ደግሞ ለምሳሌ አንድ ብናስገባ ኤክሳችን ላይ አንድ ስለሆነ የምንደምረው ፖዚቲቭ ለሆነ ቁጥር በሙሉ አንድ ነው የምንደምረው። አንድና አንድ ተደምሮ ሁለት ይሆናል ማለት ነው። ስለዚህ ኤክሳችን አንድ ሲሆን ዋያችን ምን ሆነ? ሁለት ሆነ ማለት ነው አይደል? ወደ ላይ ጃምፕ ነው የሚያደርገው። የሲግነማችን ቫሊዩ እንግዲህ እዚህ ጋር አንድ የሚሆነው አንድ ስለሆነ ብቻ ሳይሆን የፈለግነው ፖዚቲቭ ቁጥር እዚህ ጋር 2፣ 3፣ 4፣ 5 ብናስገባ ኤክሳችን ይቀያየራል እንጂ ሲግነማችን ግን አንድ ከመሆን አይቀየርም ማለት ነው። ስለዚህ እዚህ ጋር ሁለት ማስገብቼ ቢሆን የማገኘው ሲግነም አንድ ነው። መልሳችን ስንት ይሆን ነበር? 3 ይሆን ነበር ማለት ነው። ኢኒሻሊ ኤክሳችን 2 ሲሆን 2 ነበር ለኤክስ። አሁን ግን ሲግነማችን ወደ ላይ አንድ ሺፍት አድርጎ 3 ላይ እንዲሄድ ያደርግብናል ማለት ነው። ስለዚህ ኤክሳችን የፈለገውን ያህል ብንቀያይረው ኤክስ ይሆንና ግን ምንደምረው ግን ስንት ነው? አንድ ነው ማለት ነው። ስለዚህ በፖዚቲቭ ሳይድ የዋይ ኢዝ ኢኳል ቱ ኤክስ ፕላስ ዋንን ግራፍ እንደመስራት ነው። ሁለቱ ስናገጣጥም እንደዚህ አድርገን የዋይ ኢዝ ኢኳል ቱ ኤክስ ፕላስ ዋን ግራፍ እንደዚህ ሆኖ ይሄንን እንደዚህ አድርገን ኤክስቴንድ እናደርጋለን። ወደ ታች ደግሞ እዚህ ጋር ደግሞ በዜሮ እና በአንድ መካከል ደግሞ ቁጥር መርጠን ቢሆን ኖሮ ብላችሁ ካሰባችሁ ለምሳሌ ሀፍ ተክተን ቢሆን ሀፍ አድርገን ፕላስ ዋን ስናደርግ ለምን ሲግነማችን የፈለገውን ፖዚቲቭ ስናስገባ አንድ ስለሚሰጠን መልሳችን 1.5 ይሆን ነበር ማለት ነው። ስለዚህ 1.5 ለምሳሌ በዚህ እና በዚህ መካከል ያለው ይሄኛው 1.5 ነው ብለን አስበን ቢሆን ኖሮ ልክ እዚህ ጋር ሀፍ ከተን ቢሆን ኖሮ ወደ ላይ ሄዶ ወደ ላይ ሄዶ እዚሽ ጋር ነበረ የሚመጣልን ማለት ነው። ስለዚህ ላይናችን ዞሮ ዞሮ ዋይ አክሲስን እየተጠጋን ነው የምንሄደው። ዋይ አክሲስን ግን ኤግዛክትሊ እንደዚህ ነክተን ክሮስ አናደርገው፣ ምክንያቱም ዋይ አክሲስን እንደዚህ ሰርክል አድርገን ነው የምናስቀምጠው። ለምን? ኤክሳችን ዜሮ ሲሆን ማለት ነው። ዋይ አክሲስ ማለት ኤክስ ዜሮ ሲሆን ማለት ስለሆነ ኤክሳችን ዜሮ ሲሆን ደግሞ መልሳችን ዜሮ ነው። አሁን እዚህ ጋር እንዳንምታታ ምንድን ያደረግነው ኤክሳችን ላይ የፈለገውን ቁጥር ብንከት ፖዚቲቭ እስከሆነ ድረስ ሲግነም ኤክሳችን አንድ ስለሚሆን እየሰራን ያለ ነው የኤክስ ፕላስ ዋንን ግራፍ ነው እንደማለት ነው። ስለዚህ እዚህ ጋር በዜሮ እና በአንድ መካከል የሚኖረን ቫሊዩ የለም፣ ጃምፕ ነው የሚያደርገው። ከዜሮ ወደ ላይ ነው ጃምፕ የሚያደርገው። ለምን? ትንሽዬ ፖዚቲቭ ቁጥር የፈለግነውን ያህል ብንከት ከዜሮ የበለጠ ሲግነማችን ሁልጊዜ አንድ ስለሚሆን ዞሮ ዞሮ ቁጥራችንን ከአንድ ቁጥር በላይ ነው የሚያደርግብን። አንድ ነጥብ እያለ ወደ ላይ ከፍ እያለ ስለሚሄድ በዜሮ እና በአንድ መካከል የሆነ ቁጥር አይኖረንም ማለት ነው። አሁን ኤክሳችን ላይ ዜሮ ስንከት ዜሮ እንደሚመጣ አውቀናል። ከዜሮ በላይ የሆነ ኤኒ ፖዚቲቭ ነምበር ስንከት ደግሞ ጃምፕ አድርጎ አክሲሳችን ከአንድ ነው የሚነሳው። ከዛ እያለ እያለ ይቀጥላል የሚለውን አይተናል። አሁን ደግሞ ኔጌቲቭ ስንከት ያለውን ኢፌክት እናያለን። ለምሳሌ ኔጌቲቭ አንድ ብለን ብንከት ኖሮ ኔጌቲቭ አንድ ስንከት ኤክሳችን ላይ ኔጌቲቭ አንድ ስንተካ ሲግነማችን ግን ለየትኛውም ኔጌቲቭ ቁጥር ማይነስ ዋን ነው የሚሆነው። ይሄ አይቀየርም ማለት ነው። ኤኒ ኔጌቲቭ ነበር ብናስገባ ኔጌቲቭ አንድ ነው የሚሰጠን። እዚህ ጋር ኔጌቲቭ ቱን ብናስገባ ዞሮ ዞሮ ሲግነማችን ላይ ግን ማይነስ ዋን ነው የምንደምረው። ኔጌቲቭ ስሪን ብናስገባ ሲግነማችን ላይ ማይነስ ዋን ነው የምንደምረው። ስለዚህ ያ ማለት ነው ኤክሳችን ላይ ማይነስ ዋንን እንደመደመር ነው ማለት ነው። ስለዚህ ኤክስ ማይነስ ዋንን እንደ መስራት ነው ግራፍ። ፖይንቶቻችንን እንግዲህ ስናስገባ ኤክሳችን ኔጌቲቭ አንድ ሆኖ ቢሆን ኖሮ ሲግነማችንም ኔጌቲቭ አንድ ነው፣ ኔጌቲቭ ቱ ይሆን ነበር። ስለዚህ ኤክሳችን ኔጌቲቭ አንድ ሲሆን ዋያችን ኔጌቲቭ ቱ ነበር የሚሆነው የሚለው ፖይንት ይሄ ይሆናል ማለት ነው። እዚህ ጋር ኔጌቲቭ ቱዋችን ያለበትን ነው የምናየው። ከዛ ደግሞ ኤክሳችን ኔጌቲቭ ቱ ሆኖ ቢሆን ኖሮ ደግሞ ዞሮ ዞሮ ሲግነማችን አይቀየርም፣ ኔጌቲቭ አንድ ነው የምንደምርበት። ኔጌቲቭ ስሪ ይሆን ነበር። ስለዚህ ኤክሳችን ኔጌቲቭ ቱ ሆኖ ቢሆን ኖሮ ዋያችን የሚሆነው ኔጌቲቭ ስሪ የሚለው ደግሞ እዚህ አካባቢ ቢሆን ብለን ይሄ ይሆናል ማለት ነው ፖይንታችን። ስለዚህ የቅድሙ ፖይንት ሁለቱን አገናኝተን ላይን ብንሰራ እንደዚህ አድርገን ማለት ነው እንዲቀጥ አድርገን ብንሰራ ኤክሳችን ደግሞ በኔጌቲቭ አንድ እና በዜሮ መካከል የሆነ ለምሳሌ ኔጌቲቭ ዋን ኦቨር ቱ ተክተን ቢሆን ኖሮ ሲግነማችን አይቀየርም። ሁልጊዜ ማንኛውንም ኔጌቲቭ ቢገባበትም የሚሰጠን ኔጌቲቭ አንድ አድርጎ ነው አይደል? እዚህ ጋር ሁልጊዜ ኔጌቲቭ አንድ አድርጎ ነው የሚሰጠን። መልሳችን ምን ይሆን ነበረ? ኔጌቲቭ 1.5 ነበር የሚሆነው። ስለዚህ ኤክሳችን ኔጌቲቭ ሀፍ ቢሆን ኖሮ ዋያችንም የሆነው
1.5 ብሎ እዚህ አካባቢ ነበር። ስለዚህ ኤክሳችን እንደዚህ ስናገጣጠማቸው እንደዚህ እየተጠጋ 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 ሄድና እዚህ ጋር ሲደርስ እየተጠጋ ሄድና ልክ እዚህ ጋር ሲደርስ እኛ ምንድን ነው የምናደርገው? ክብ ነው የምናደርገው። ለምን? ኔጌቲቭ አንድ ሳይሆን የሚሆነው ዜሮ ነው የሚሆነው። አሁን እንግዲህ ሲግናም ፋንክሽን ምን አደረገብን? ኮንቲኒየስ የነበረውን እንደዚህ ላይናችንን በሴክሽን ባይ ሴክሽን ብሬክ አደረገብን ማለት ነው። ዜሮ ሲሆን ዜሮ፣ ከዜሮ ውጭ ሆነ የፈለገ ፖዚቲቭ ቁጥር ብንከት ደግሞ ሲግናማችን አንድ ስለሆነ የሚደመርበት ቫሊዩ ከአንድ በላይ የሆነ ቁጥር ነው የሚሆነው። አንድ ፕላስ ተብሎ ኤን የምንደምረው ቁጥር ስለሚሆን ከአንድ በላይ ነው። ስለዚህ ግራፋችን እንደዚህ ወደ ላይ ጃምፕ ያደርጋል። በአንድ ኤክስ ፕላስ ዋን ስለሆነ በአንድ ሺፍት አደረገብን ወደ ላይ ማለት ነው። በኔጌቲቭም ሳይድ ደግሞ ማይነስ ዋን ስለሆነ የምንደምርበት ሲግናማችን ኔጌቲቭ አንድ ስለሚሆን የምናስገባው ኤክስ ላይ ኤክስ ማይነስ ዋን አድርጎ ወደ ታች ኤክስ ማይነስ ዋን ደግሞ ኔጌቲቭ አንድ ላይ አይደለ ክሮስ የሚያደርገው ዋይ አክስን በኔጌቲቭ አንድ ሺፍት አደረገብን ወደ ታች ማለት። ግራፋችን እንግዲህ እንዳይምታታብን እዚህ አንድ ላይ ክብ ነው የምናደርገው። ለምን? ኤክስ ዜሮ ሲሆን ዜሮ ነው። ይሄ ነው ዋናው። ኤክስ ዜሮ ሲሆን ዜሮ ነው ብለን ይሄንን ነው የምናስቀምጠው። እዚህ ላይ ክብ የምናደርገው ዜሮ ሲሆን እዚህ ጋር ነው እንጂ ይሄ አይደለም ዜሮ የሚሆንበት መስመር ለማለት ነው። ምክንያቱም ዋይ አክሲስ ማለት ኤክሳችን ዜሮ የሚሆንበት ላይን ስለሆነ ኤክሳችን ዜሮ ሲሆን ደግሞ መልሳችን ዜሮ ነው ለማለት ነው። ከዛ ደግሞ እዚህም ጋር ክብ እናደርጋለን። ለምን? ኤክሳችን ዜሮ ሲሆን አሁንም የላይኛው ዜሮ ነው እንጂ ይሄኛው አይደለም ቫሊዩ ብለን ከዛ በኋላ እንደዚህ ጃምፕ አድርገን በአንድ አስኪደን እንዲህ የምናሰምረው መስመር ነው ወደታች። በላይ በኩል ደግሞ በፖዚቲቭ ሳይድ ደግሞ አንድ ጨምረን የዋይ ኢኳል ቱ ኤክስ ላይ አንድ ደምረን የምናገኘው ቫሊዩ ነው። ስለዚህ ይሄን ወደ ላይ ጃምፕ ያደርግልናል በአንድ፣ ይሄኛውን ደግሞ በአንድ ወደታች ይቀንስብናል። ለምን? እዚህ ጋር እየደመርን ያለው ነው ኔጌቲቭ አንድ ነው፣ በፖዚቲቭ ሳይድ ደግሞ አንድ ነው ፖዚቲቭ እየደመርን ያለን። ስለዚህ ዶሜን ስንጠየቅ ዶሜን ማለት የኤክስ ቫሊዩ ማለት ነው አይደለ? ዶሜን ማለት የኤክስ ቫሊዩ ስለሆነ ኤክሳችን ምን መሆን ይችላል? የፈለግነውን ቁጥር ብንከት ማግኘት እንችላለን አይደል? ዜሮ ብንከት መልሳችን ዜሮ ነው። አንድ ብንከት ይኸው እዚህ ጋር ቫሊዩ አለን። ሁለት ብንከት ይኸው ቫሊዩ አለን። የፈለግነውን ፍራክሽንም እዚህ ጋር ብንከት ቫሊዩ አለን። ምንም ችግር የለብንም። ስለዚህ ኤክሳችን በኔጌቲቭም ሳይድ ብንሄድ እንደዛ የፈለግነውን ቁጥር ብንከት የምናገኘው ቫሊዩ ስላለ ዶሜን ሪስትሪክሽን የለብንም። ስለዚህ ዶሜናችን ምንላለን? ዶሜናችን የፈለገውን ሪል ነምበር መሆን ይችላል። ሬንጅ ተብለናል። ሬንጅ ደግሞ ስንጠየቅ የዋይ ቫሊዩ ነው። ዋያችንን ስለሆነ የምንናገረው ዋይ እንግዲህ እንደምናየው የፈለግነውን የዋይ ቫሊዩ በዚህ ሳይድ እናገኛለን። ከአንድ በላይ ከአንድ ኔጌቲቭ አንድን በታች እንደዚህ የፈለግነው ብዙ ቫሊዎች አሉን። እንደሆነ ኤክስ እዚህ ጋር ቫሊዩ አለ፣ እዚህም ጋር ለሆነ ኤክስ የሆነ ቫሊዩ አለ። ማነው ግን የሌለን ቫሊዩ? እዚህ መካከል ግን በአንድና በኔጌቲቭ አንድ መካከል ግን ምንም የለንም ማለት። ግራፋችን የሚጀምረው ከዚህ ከአንድ ነው፣ ከታች ደግሞ ከኔጌቲቭ አንድ ነው። ስለዚህ በአንድና በኔጌቲቭ አንድ መካከል ያሉ ዋይ የለንም የሚለውን ለማሳየት ምናደርጋለን? ዋያችን አንዴ ከአንድ በላይ የሆነውን ስንናገር ከአንድ በላይ ቫሊው አለን ወይም ደግሞ ኦር ደግሞ ዋያችን ደግሞ ከኔጌቲቭ አንድ በታች እዚህ ጋር ደግሞ ያለው ደግሞ ከኔጌቲቭ አንድ ደግሞ በታች የሆነ ቁጥር ነው ያለን። አሁን ይህን አቀማመጥ ዋያችን ከአንድ ይበልጣል፣ ዋያችን ከአንድ ያንሳል፣ ከኔጌቲቭ አንድ ያንሳል የሚለውን አቀማመጥ በአብሶሉት ቫሊዩ ብናስቀምጠው እንዴት አድርገን ነው የምናስቀምጠው? አር እንልና ሬንጃችን መሆን ያለበት ሬንጃችን የዋይ ቫሊዩ ነው። ዋያችን ግን መሆን ያለበት አብሶሉት ቫሊዩ ኦፍ ዋያችን ሁልጊዜ ከአንድ የሚበልጥ መሆን አለበት ብለን እንደዚህ በአጭሩ ማስቀመጥ እንችላለን። አሁን ይሄ ማለት በአጭሩ ምን ማለት ነው? ዴፊኒሽኑ ዋያችን ከአንድ መብለጥ አለበት ወይም ደግሞ ዋያችን ከኔጌቲቭ አንድ ማነስ አለበት እንደማለት። በአብሶሉት ቫሊዩ ዴፊኒሽን ደግሞ አብሶሉት ቫሊዩ ኦፍ ዋይ ከአንድ ይበልጣል ማለት ነው። ከዜሮ ሜጀር ስናደርግ የትኛውንም ፖይንት ብንለካ ከዜሮ ተነስተን ከአንድ የሚበልጥ ቁጥር ፈልጉ እንደማለት ነው። ስለዚህ ከዜሮ ተነስተን ከአንድ የሚበልጡ ቁጥሮች ማለት በፖዚቲቭ ሳይድ ወደዚህ ያሉት ናቸው። ሌላ ደግሞ ከዜሮ ተነስተን ደግሞ ሜጀር ስናደርጋቸው ከአንድ የሚበልጡት ደግሞ ከኔጌቲቭ አንድ በታች ያሉ ቁጥሮች ናቸው። ለምን? ከአብሶሉት ቫሊዩ ሲወጡ ዞሮ ዞሮ ፖዚቲቭ ስለሚሆኑ ቫሊዩቸው ከአንድ ይበልጣል ማለት ነው። ይሄ የአብሶሉት ቫሊዩ አቀማመጥ ነው። ካልሆነ ደግሞ እንደዚህ አድርገን ማስቀመጥ እንችላለን። ሪቫይዝ ለማድረግ ያህል እንግዲህ ዋይ ኢዝ ኢኳል ቱ ኤክስ ወይንም ኤፍ ኦፍ ኤክስ ኢዝ ኢኳል ቱ ኤክስ የሚለውን የዚህን ግራፍ ሰራን። ይሄን ከሰራን በኋላ ሲግነም ኤክሳችን ሲግነማችን ሁልጊዜ ፖዚቲቭ ሲገባበት አንድ ነው፣ ኔጌቲቭ ሲገባበት ኔጌቲቭ አንድ ነው። ስለዚህ በፖዚቲቭ ሳይድ በአንድ ሺፍት እንድናደርግ ወደ ላይ ያደረገልን። ስለዚህ ቫሊዩችንን እዚህ ጋር ያገኘነውን ቫሊዩ አንድ ሲሆን አንድ ነበረ ኦሪጂናሊ ዋይ ኢዝ ኢኳል ቱ ኤክስን ስንሰራ፣ እኛ ግን የሲግነሙ አንድን ስንጨምርበት አንድ ሲሆን ሁለት፣ ሁለት ሲሆን ሶስት፣ ሶስት ሲሆን አራት እያለ እየጨመረ ወደ ላይ ሺፍት ያደርግብናል ማለት ነው። ሁለት ሲሆን ሁለት ነበር ይሄ፣ አሁን ግን ሁለት ሲሆን ሶስት ይሆናል ማለት ነው። በአንድ ሺፍት ያደርጋል ማለት ነው። ልክ እዚህ ጋር የሰራነውን ቴብል እኛ አንድ ጨምረን የሲግነምን ቫሊዩ ጨምረን እዚህ ጋር ማስተካከል ነው ማለት ነው። በቃ ዜሮ ሲሆን ዜሮ፣ አንድ ሲሆን አንድ ነበር አሁን ሁለት እናደርገዋለን፣ ሁለት ሲሆን ደግሞ ሁለት ነበር አሁን ሶስት እናደርገዋለን። ሲግነሙን ስንደምርበት ይሄ ደግሞ ሶስት የነበረው አራት እናደርገዋለን። በቃ ሲግነማችን ቁጥራችን በአንድ ሺፍት አደረገብን። በፖዘቲቭ ሳይድ ፖዘቲቭ ሳይድ ነው። በኔጌቲቭ ሳይድ ደግሞ ድሮ ኤክሳችን ኔጌቲቭ አንድ ሲሆን ኔጌቲቭ አንድ ነበረ፣ እዚሁ ነበረ፣ ሁሉ ነገራችን እኩል ነበረ።
ኤክስ እና ዋያችን ኔጌቲቭ ቱን ሲሆን ኔጌቲቭ ቱ ነበር። አሁን ግን ሲግናማችን ኔጌቲቭ ዋን ሲሆን ኢንስቴድ ኦፍ ዘ ሴም ኔጌቲቭ ዋን ከሚሆን ወደ ኔጌቲቭ ቱ ሺፍት አደረገብን ማለት ነው። ለምን እየደመርን ያለ ነው? ኔጌቲቭ አንድን ስለሆነ እዚህ ጋ ያደርግብናል። ሌላኛው ደግሞ ኔጌቲቭ ቱ ስንደምር ድሮ በፊት አንድ አይነት ነበረ። ዋይ እና ኤክሳችን ኔጌቲቭ ቱ ኔጌቲቭ ቱ ነበር። አሁን ግን ኔጌቲቭ ስሪ ነው የሚሆነው ማለት ነው። ለምን እዚህ ጋር የምንደምረው ኔጌቲቭ አንዳችን ሁልጊዜ እዚህ ጋር የምናገኘው ቁጥር ላይ ይጨምርብንና ይህን ኔጌቲቭ ፎር ያደረግብናል፣ ይህንን ኔጌቲቭ ስሪ ያደረግብናል፣ ይህንን ኔጌቲቭ ቱ ያደረግብናል። ስለዚህ እነዚህን ፖይንቶች ተጠቅመን ግራፍ እንደ መስራት ማለት ነው።